በኦባማ ዘመን ከተነሱ የታዳጊ ሀገሮች ተርታ ስሙ በግንባር ቀደምነት ጎልቶ ይወጣል። እብድ ነው ይሉታል፣ ሕፃን ነው በማለትም ይዘልፉታል። ሃኪንግ ምግቡ ነው ሲሉም ያንቆለጳጵሱታል። ሀከሩ በሀከሮች ዕጣ ፈንታ ቁጥር በ15 ሃኪንግ ጀምሮ ትልቁም ትንሹም የሚተነኩሳትን ልዕለ ኃያሏን አሜሪካን ለዓመታት ቁጭ ብድግ ሲያሰኝ አሰንብቷል። ሀከሩ ማን ነው? ምንድን ነው? ምንስ አደረገ? አሁንስ በምን ሁኔታ ላይ ይገኛል? ለሚሉት ጥያቄዎች ቪዲዮን እስከ መጨረሻው በመከታተል መልሱን ማግኘት ትችላላችሁ። ለቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ ከቻናሉ ቅመሞች ጋር ተቀላቀሉ። ነባሮቹና የቻናሉ ቅመሞች ደግሞ ቪዲዮን በላይክ ሞቅ አድርጋችሁ ጀምሩት። መጣው ኬን ጋምብል ይባላል። በሀገር እንግሊዝ የከተመ ወጣት ሀከር ሲሆን ለኮምፒውተር ቅርብ ሆኖ ማደጉ ለሃኪንግ መንገድ እንደጠረገለት ይናገራል። ጋምብል ሌስተር ሻየር ከሚገኘው መኖሪያ ቤቱ ሆኖ ትላልቅ የአሜሪካ ድርጅቶችንና ተቋማትን ማስጨነቅ የጀመረው ገና የ15 ዓመት ታዳጊ እያለ ነበር። ጋምብል የኦቲዝም ስፔክትረም ተጠቂ ነው። ይህ ሲባል ብዙዎቻችን አእምሮ ላይ እንደሚመጣው የአእምሮ ዝግመት ሳይሆን በተቃራኒው በሽታው ምጡቅ ከሚያደርጋቸው ጥቂት የበሽታው ተጠቂዎች መካከል አንዱ ነው። የባለፈው ባለታሪካችን የሆነው እብዱ ሀከር የተሰኘ ቅጽል ስም ያለው ጋሪ ማኪኖን የዚህ የኦቲዝም ስፔክትረም ተጠቂ እንደሆነ ይነገርለታል። ጋምብል ምን አይነት የሃኪንግ ጥቃት ፈጸመ? የ15 ዓመቱ ጋምብል የሲአይኤን ዋና አዛዥ የጆን ብሬናን የኢሜል አካውንት፣ የአይክላውድ አካውንት እና የሚስቱን አይፓድ በመጥለፍ የድርጅቱና የግል ሚስጥሩን ሊያውቅ ችሏል። ከሚስጥሮቹ ውስጥም በአፍጋኒስታንና በኢራን ውስጥ የአሜሪካ ወታደሮች የሰሩት ሚስጥራዊ ኦፕሬሽኖች ይጠቀሳሉ። ጋምብል በዚህ ሳያቆም ፊቱን ወደ ዩኤስ ዲፓርትመንት ኦፍ ጀስቲስ በማዞር 20,000 የሚሆኑ የኤፍቢአይ ሰራተኞችን ስም ዝርዝር ለየሀገራቱ በድብቅ ቸብችቧል። ጋምብል 15ቶቹን ጨርሶ ወደ 16ቶቹ እንደገባ ብዙዎችን ፈገግ ያስባለ የሃኪንግ ጥቃት ፈጸመ። ነገሩ እንዲህ ነበር። የቀድሞ የደህንነት ጸሐፊ የነበረውን የጄ ጆንሰንን ቲቪ የሶሻል ኢንጂነሪንግ ትሪኩን ተጠቅሞ ሃክ ካደረገ በኋላ ጆንሰን ከባለቤቱ ጋር ቲቪ በመመልከት ላይ ሳለ በድንገት ተቋርጦ የቲቪው ስክሪን ላይ አይ ኦን ዩ ወይም እኔ አንተ ነኝ የሚል የጽሑፍ መልእክት ታየ። ጆንሰንም ግራ በመጋባት የቲቪውን ደህንነት ለማጣራት ደውሎ መረጃ ሲጠይቅ ቲቪው መነሻው ከማይታወቅ ቦታ የሃኪንግ ጥቃት እንደተፈጸመበት ተነገረው። ጋምብልም በዚህ ሳያበቃ የጆንሰንንና የባለቤቱን ስልክ ጠልፎ የድምፅ መልእክቶቹን ያዳመጠ ሲሆን ለጆንሰን ሚስትም የማስፈራሪያ መልእክቶችን በመላክ የቤተሰቡ ሰቀቀን ሆኖ ሰንብቷል። ስርቆት ሲደጋገም ይጥማል እንደሚባለው ጋምብል የሃኪንግ ሌቭሉን እያሳደገ መጥቶ የኦባማ የደህንነት አማካሪ ሆነውን የኢቭል ሃይንሰንን ጨምሮ የሌሎች ባለስልጣናትን ኮምፒውተር መጥለፉን ተከትሎ በአሜሪካና በእንግሊዝ መንግስታት በእግር በፈረስ መታደን ጀመረ። በዚህም ጊዜ ጋምብል ለደህንነቱ ከለላ ለማድረግና ሌሎች የሃኪንግ ጥቃቶችን ለመፈጸም እንዲረዳው CWA ወይም Crack with Attitude የተሰኘ የሃከር ቡድን አቋቁሞ የቡድኑ ፊት አውራሪ በመሆን የአሜሪካ የስለላ ተቋማቶች ላይና ሌሎች ድርጅቶች ላይ ሃኪንግ ፈጽመው ያገኙትን ሚስጥራዊ መረጃ በዊኪሊክስ እና በትዊተር ላይ በመልቀቅ የአደባባይ ሚስጥር አድርገውታል።
የአሜሪካና የእንግሊዝ መንግስታትም ፍለጋቸውን አጠናክረው ለሁለት አመታት ሲያሳድዱት ቆይተው ዴሮፒያን አቆጣጠር 2018 ዓመተ ምህረት ላይ ከነ ሃኪንግ መሳሪያዎቹ ሌስተር ከሚገኘው መኖሪያ ቤቱ በቁጥጥር ስር አዋሉት። ጋምብል ከእንግሊዙ ለንደንስ ኦልድ ቤሊ ፍርድ ቤት ቀርቦ ከአስር በላይ ክሶች ተመስርተውበት ጠበቃው ጋምብል የኦቲዝም ተጠቂ መሆኑንና ገና ልጅ እንደሆነ በመከራከሩ ጋምብል ለሁለት ዓመታት እንዲታሰርና ከእስር እንደተፈታም ከማንኛውም ኤሌክትሮኒክስ ዲቫይስ እንዲርቅ ተፈርዶበት ወደ እስር ቤት አመራ። ከሁለት ዓመታት የእስር ጊዜ በኋላ ጋምብል ባሳየው ጸባይና ለሀገሩ እንግሊዝ በኋይት አታከርነት በበጎ ጎኑ ተሰልፎ ሀገሩን ከብላክ አታከሮች መከላከል እንደሚፈልግ አመልክቶ እገዳው ተነስቶለት ሀገሩን በበጎ ጎኑ በማገልገል ላይ ይገኛል። ምርጦቼ የዛሬው ቪዲዮአችን እንዲህን ይመስሉ ነበር። በድጋሜ ቻናሉ እዚህ እንዲደርስ ከጥንስሱ ጀምሮ ከጎን ሆናችሁ ስታበረታቱኝ ለነበራችሁ የከበረ ሰላምታዬን እያቀረብኩኝ በቀጣይ ቪዲዮ እስከማገኛችሁ ሰላሙን ሁሉ እየተመኘው ተሰናበትኳችሁ።